አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችው እኔ በጣም ደህና ነኝ አልሐምዱሊላህ እንኳን በሰላም በድጋሚ ተገናኘን ዛሬ በጣም ቆንጆ በጣም የምትወዱት ደስ የሚላችሁ በነጋታው የሆነ ደስ የሚል ለስለስ ያለና ለውጡን ወዲያው የምታዩበት ቆንጅዬ የሆነ በጣም ኢዚ የሆነ የፊት ማስክ ነው ማሳያችሁ ኢንግሪዲየንቱም ከውጭ የምንፈልጋቸው በጣም የማይገኙ ነገሮች አደሉም ድንችና የሩዝ ዱቄት የሩዝ ዱቄት ምናልባት ከቤት ከሌላችሁ ቤት ውስጥ መፍጨት እንችላለን ሩዝም በፍጹም ከሌለን ደግሞ የአጃ ዱቄት ሁለቱ በጣም ቆንጆ ናቸው ለቆዳችን ና የአጃ ዱቄት በፍጹም ሞክራችሁ የማታውቁ እህቶችም እስቲ ሞክሩ ትላችኋለሁ ሩዝን ብዙ ጊዜ እንጠቀመዋለን ና የታወቀ ነው አጃም ደግሞ በጣም ጥሩ ነው በተለይ ደግሞ ብጉር ለሚያስቸግራችሁ እህቶች ግን ለማንኛውም ፊት አጃ የተመከረ ነው ሰው ድንቼ ላጥኩት ከላጥኩት በኋላ ደግሞ እንደዚህ ፋኩት ከፋኩት በኋላ ደግሞ ምናልባት እንደዚህ ስንፍቀ ውሃው ላይ ወጣልና ትንሽ እንትን ይላል አንኳር ነገር ይኖረዋል እንደ ስክራብ ነው የሚሆኑብን ስለዚህ ፈጨውት ማለት ነው እንደዚህ የፋኩትን መልሼ ፈጨውት ትንሽ ውሃ ጁሲ እንዲሆንልኝ ያደረግኩት ያው የእናንተ ብርጫ ነው ደስ እንዳላችሁ ማድረግ ትችላላችሁ ግን ውሃው በደንብ እንዲወጣልን ይሄ መምቻ እንግዲህ በጣም የተመቸኝ ና በጣም ቀላል ስለሆነ ነው ሁሌ ለሁሉም ነገር የምጠቀመው እናንተ ራሱ ገዝታችሁ ብትጠቀሙት ደስ ይለኛል በጣም ያገለግለናል ነገሮችን ያቀልልናል ስለዚህ በዚህ ነገር ነው ብዙ ጊዜ የልጆችን ምግብ ለራሳችን ጁስም ስመታ ለሁሉም ነገር በጣም ቀላል ነው ና አካባቢያችሁ ካለ ግዙና ተጠቀሙበት እላችኋለሁ እግረ መንገዴን ያው የወደድኩት ነገር ስለሆነ ነው እንግዲህ የጨመርኩት ይሄኛው ድንቹን የመታውት እንደዚህ በዛ ብሎ እንትን ያለው ድንች ነው የተረፈንን እንግዲህ ለፊታችን የተስማማን ነገር ለጉልበታችን ለእጃችን ለአንገት የገላ ስክራብ ድንች በጣም ቆንጆ ነው ሶስቱም በጣም ቆንጆ ናቸው ቫይታሚን ሲ ነው የብርትኳን እንትኑ ማለት ነው የብርትኳን ቅርፊቱን በቀደም ያሳየዋችሁ ከዛም በኋላ እንግዲህ እንትኑ ድንቹን ከመታውት በኋላ የብርትኳን ልጫጩን ልጣጭ ልጣጭ አስተባይ ብላችሁኛል ልጣጩን የደረቀውንና የፈጨውትን በቀደም ያሳየዋችሁን እቺን የምታህል እጨምርበታለሁ ማለት ነው የሚበቃኝን ያህል ድንቹን ሁሉንም አልጨምርበትም ከብርቱኳን ልጣጩ ጋር ትንሽ እንዲመጣጠን ማለት ነው እንዳይበዛ ድርጌ ከዛን ደግሞ የሩዝ ዱቄቱን እቤት ውስጥ የመታውት ነው ሸርከት ይላል እቤት ውስጥ የፈጨውት ነው በቡና መፍጫ ነው የፈጨውትና ከዛም በኋላ ሶስቱን አንድ ላይ በደንብ አድርጊ አሸዋለው መጨረሻ ላይ ማር ጨምራለው ማሩ አሁን አላቀረብኩትም አይታያችሁም እና መጨረሻ ላይ ግን እስከ መጨረሻ ከኔ ብትቆዩ ብትቆዩ በጣም ደስ ይለኛል የታጠብኩበትንም ሳሙና ላሳያችሁ ፈልጋለው ያ እስከ መጨረሻ ብትቆዩ ደስ ይለኛል ከዛን በኋላ እንግዲህ ድንቹን ነው ያደረግኩት በብርትኳኑ ላይ ማለት ነው ብርትኳን ካላደረቃችሁ ማድረግ ካልተመቻችሁ መፍጫ ብርትኳን መፍጫውም ፕሮሰስ ከበዛባችሁ እርጥቡን መጠቀም ይቻላል ማድረቁን ካልወደዳችሁ ማለት ነው ቢደርቅ ጥሩ ነበረ እዛን እንግዲህ እንደምታዩት ድንቹን የብርትኳን ፓውደሩን እና ይሄ እንትን የሩዙን ዱቄት አንድ ላይ ቀላቀልኩት ቅድም እንዳልኳችሁ ሩዝ ከሌለ እንትን የአጃ ዱቄት ተጠቀሙ ብያችኋለው ከዛ በኋላ በደንብ አድርገን እንደዚህ እናዋህደዋለን ቅድም እንዳልኩት ደግሞ ደረቁ ፓውደሩ ከሌለን ማድረጉ ካልተመቸን እርጥቡን ትንሽ እየንቀቅለዋለን ትንሽ እስቲም እንዲሆን ቀስ ባለ እሳት ሁሉ ነገር ስታበስሉ እህቶቼ እሳት እንዳይበዛበት ቀስ ብሎ ይብሰል እንደዛ ነው ጣዕሙም ለዛውም ጥቅሙን የምናገኘው እና ትንሽ እስቲም ሲሆንልን ከዛ ፈጭተነው በጁስ መፍጫ ነገር ወይንም ደግሞ ውሃውን ብቻ በመጠቀም የቫይታሚን ሲ ወይንም ደግሞ ቡርትኳ ልጣጭ ያለውን ጥቅም እናገኛለን ማለት ነው ይህ ውህድ ለማንኛውም ሰው ይሆናል የተለያዩ ችግር ላሉብን በአጠቃላይ ለሁሉም የተወሰነ ያህል እንግዲህ ፊታችን ለማማሩ ነገሮች ለመስተካከል ለብጉሩም ለማዲያቱም ለሁሉም ነገር ከውስጥ ነው ይሄ ምንም ጥርጥር የለውም እነዚህ ኤዶች ናቸው ወይንም ደግሞ እርዳታ የሚሰጡ ትሪትመንቶች ናቸው ትክክለኛው ትሪትመንት እውነተኛው ውበት የሚደፋብን ከውስጥ ሰላም ሲኖረን ረፍት ሲኖረን የሚያስጨንቀንን ነገር ስናስወግድ ነገሮችን ቀለል አድርገን ስናይ ሁሉ ነገር አላፊ ነው ብለን ሁሉን ነገር ትንሽ አድርገን ስናይ ውስጣችን ደስታ ይፈጠራል ውጪያችንም የውስጡን ያንጸባርቃል ማለት ነው ለትንሹ ለትንቁ መጨነቅ የለብንም ብዬ ነው ማስበው ማሪን ጨምር አይታይም እንዴ እሺ ማር ጨምሬ ይበት ማለት ነው ያሳየው መሰለኝ ግን ማር ጨምሬ ይበት ሶስቱን ከቀላቀልኩኝ በኋላ ምንድነው ምላችሁ እንደዚህ ፊቴን እስቲ ማድረግ ያለው ይህንን እስቲ ገዝቻለው ብትገዙና ብትጠቀሙት ይሄም ደስ ይለኛል አካባቢያችሁ ካለ በጣም በጣም ቆንጆ ነ ከምላችሁ በላይ እና ገዝታችሁ ተጠቀሙ ትላችኋለው እንግዲህ ግዙ ግዙ ስል ባንቺ በጀት ነው ወይ እንዳትሉኝ ያው ሰው የሚመቻችሁ ከሆነ ብዬ ነው ማይሆን ከሆነ ከዚህ በፊት እኔም በብረት ድስት ነው ፊቴን ስቲ የማደርገው ወይንም ደግሞ የሆነች ማንቆርቆሪያ ነገር አለችኝ በእሷ ነበረ ጊዜው ሲደርስ ግን ገዛውት በጣም ዋጋውም ርካሽ ነው ውድ አይባልም ከጥቅሙ አንጻር ማለት ነው እና ጊዜው ሲደርስ ከወደዳችሁት ልግዛው ይሆን ብላችሁ የምታንገራገሩ የምትፈሩ ካላችሁ አወግዙት በጣም ጥሩ ነው እላችኋለሁ ማለት ነው ከዛ በኋላ እንግዲህ የማርና የብርትኳን ፓውደር የሩዝ ፓውደሩን እና ድንቹን እንደዚህ ከቀላቀልኩኝ በኋላ ፊቴም በደንብ ታጥብ ያለው መጀመሪያ ላይ ከዛ እንደምታዩት እስቲ ማድረግ ያለው ከታጠብኩ በኋላ ነው የሚያደረግኩት እስቲ ምናልባት አዲስ ከገዛችሁት እንደ ገዛችሁት አትጠቀሙበት ይላል ኢንስትራክሽኑ ካነበባችሁ ስለዚህ እንደ ገዛን ከፍተ ነው አንድ ሰላሳ ደቂቃ እንዲሁ ይስራ ዋይት ቤ ነገር ካላችሁ ጨምራችሁበት ይታጠብ ነው የሚለውና እንደ ገዛችሁ አዲሱን ሽታ ወደ ውስጣችሁ እንዳይገባ ፊቴን ስቲም ካደረግኩኝ በኋላ እንደዚህ እቀባዋለው እንደ ሟሟለጭ ነገር ማሩም ስላለበት ሌላ ውሃ ወይንም ወተት ነገር ስላልገባበት በደንብ አያያዝም በደንብ ልጥፍ አይልም ያሟልጫል ይሻክራል አያያዝም ና ያው በግድ ልድፍ አድርገን እንዲገባውም አድርገን በደንብ ማሳጅ አደርገዋለውኝ ያው በደንብ ስላችሁ ቆዳይን እየተጠነቀኩኝ እየተጠነቀኩኝ ከዛን እሱ ራሱ መታጠቢያ ሰአታችን ሲደርስ ቁርፍድ አድርጎ ይዘናል ጥሩ ስሜት አይሰማንም ና በዛን ሰአት ትንሽ ረጠብ ባለ ሶፍት በውሀ ሳላስነካው ማለት ነው እንዲህ ትንሽ ጠንከር አድርጌ እጄን ወደ ታች እየገፋው እንዲህ ጥርግ አድርገዋለሁ ማለት ነው የተለያዩ የሞተ ቆዳዎች ቆሻሻዎችም ካሉ እግረ መንገዴን በሶፍቱ በደንብ እጄን ጫን እያረግኩ ጥርግ አደርገዋለሁ ሙልጭ አድርጌ ከዛም በኋላ ሙልጭ አድርጌ ከጠረኩኝ በኋላ በንጹ ውሃ ምንም ሳሙና ሳላስነካ ፊቴን ትጥብ አደርገውና ከዛን የሚቀጥለው እንግዲህ ያን በቀደም ያሳያዋችሁን ስላላለቀ እሱን ዘይት ነው የምጠቀመው ከዘይቱ በኋላ ደግሞ የማታ ክሬም የተቀባው ይሄ ሰአቱ ማታ ላይ ነበረ ወደ ይሻ ከተሰገደ በኋላ ነው እና ስለዚህ የመተኛ ሰአት ነው ብዙም ወደ ውጭ ሞጣ ምናምን የምናበስልበት ሰአት አይደለም እረፍት ሰአት ነው እና ከዛን እንደዚህ አይነት ሰአት ይመቸኛል ከልጆችም ጋር እንዲህ ማታ ላይ ስንከባከብ ራሴን ደስ ይለኛል ሰአትም ያለኝ በዛ ሰአት ስለሆነ ፍሪ ታይም ከዛ እንደዚህ አድርጌ እቀባዋለ የታጠብኩበትን ሳሙና አላሳያችሁ ፈልጋለውኝ መግዛት ከወደዳችሁ ትላንት ነው አው ትላንት የሰራሁት ቪዲዮ ላይ ነገሬያችኋለሁ ከዚህም በፊትም አሳይቻችኋለሁ ግን የፊት ሳሙና በአሁን ሰአት ላይ የወደድኩት ይህንን ነው እና አሳያችኋለሁ ፊቴን ዘይቴን ተቀባውኝ ከዛ በኋላ ዘይት ከተቀባውኝ ትንሽ ዘይቱ ወደ ውስጥ ፔኔትሬት ካደረገልኝ በኋላ ና የማታ ክሬም እሷን በጣም ቀለል ያለች አስራ አንድ ዶላር ነው አስር ዶላር ነው የገዛውት ያችን ዘይት ያችን የፊት ክሬም እሱን እቀባዋለው ከዛም በኋላ እንግዲህ ትንሽ ቆይቼ ወደ እንቅልፍ ሄዳለው ማለት ነው ጠዋት በሳሙናት ታጥቤ ፊቴን ሳየው ማሻላ በጣም ደስ የሚል ቀለል የሚል የፊት ማስክ ነው ና እስቲ ሞክሩ ትላቸዋለው የፊት ሳሙና እና ክሬሙን ያሳየሁት መጨረሻ ላይ ነው መሰለኝ እየመጣ ነው ቪዲዮውን እስከ መጨረሻ ጠብቁት ይሄኛው የፊት ክሬሙ ነው ኒውትሬጂና ካልሞከራችሁት የማታ ክሬም ነው የጠዋት ምናምን የቀን አይደለም የማታ ብቻ ነው እስቲ ይህንን ሞክሩት በቀደም ትላንት በሰራሁት ቪዲዮ ላይ እሱንም ጠቅሸዋለሁ በሁለተኛ ደረጃ ያስቀመጥኩት አንደኛ ሰራቪ ነው ሳሙናውም የሰራቪ ሳሙና ነው የታጠብኩበት ማለት ነው መጨረሻ ላይ የመጣ ነው መጨረሻ ላይ ነው ያስገባውት ቀደም ብዬ ያወራውኝ እስከ መጨረሻ ስለ ተከታተላችሁኝ ከልብ አመሰግናለሁ አላህ ከእናንተ ጋር ይሁን በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ መልካም ቀን ወይም መልካም ምሽት ቻው